የማይሆን ሰው ለምን እናገባለን? የማይመቸንን ፍቅረኛ ለምን እንይዛለን? ቀሪውታችንን አብሮን የሚኖር ሰው መምረጥ ትልቅ አላፍትና ሲሆን የሚገባውን ወቀት ሳንይስት ዳር እንይዛለን። በትዳሩም ደስታችንን እናጣለን። ብዙዎቻችን ገበናችን ሆዲፍ ጀብለን አፍነን እንይዛለን። ከአቅማችን በላይ ሲመስለንም እናጎርፋለን። ሰዓት ለሰዓት ጎርሰን የቃላት ቦምቡን እናፈነዳለን። ሲበስብን ባህሪያችን ይቀየራል። ተነጫናጭ እንሆናለን። ግጭታችን ቦሌ ምን ተነፈሰው ስለጉለል ይሆናል። ችግሩ ባሌ ምን ተነፈሰው ለገል ይሆናል። አምሮአችን መሸከም ስላቃተው የሆነ ቦታ ለሆነ ሰው ሙጣት አለበትና እንተነፍሳለን። ጣራ የነካ ሲመስለንም ከዚህ ኑሮ ብለን እንፋታለን። ችግሩን ሳናውቅ የማይሆን መፍትሄ እንፈልጋለን። ራሳችንን ከደሙ ንጹህ አድርገን ለኩነን እንፈጥናለን። ለምን? እስቲ ራሳችሁን ጠይቁ። ያገባችሁት በልባችሁ ሰላችሁትን ስዳር ነው? ሌሎችስ ከማይሆን ሰው ግንኙነት እንደጀመራችሁ ይስማችኋል? ዛሬ እስከመጨረሻው ከሰማችሁ ራሳችሁን ጠይቃችሁ ማታውቁትን ጥያቄ ዛሬ ትጠይቃላችሁ። ለራሳችሁ ታማኝ ሆናችሁ በግዚ ሂደት መፍትሄ ታገኙበታላችሁ። እስቲ ላይክ በሉና ወደውይቱ። ይህን እንደሚመለከታችሁ ለመረዳት ቀጣዩን ጥያቄ ራሳችሁን ጠይቁ። መልሳችሁ አሁን ከሆነ ዛሬ ቁጣችሁ ወደ አዘን ይለወጣል። እውነታውን ለመጋፈጥ ለማወቅ ለማደግ ከፈለጋችሁ ግን እስከመጨረሻው ስሙት። አንድ ፍቅረኛሽ በቂ ጊዜ አይሰጥሽም? ምክንያቱንም ስትጠይቂው የማይሆን የውሸት ምክንያት ይደረድራል። ውሸታም ሰው ደግሞ አትወጂም። ፍቅረኛሽ ውሸታም ስለሆነ የማይሆን ጓደኛ ይዘሻል ማለት ነው። ሁለት እኔ እምነቴን አጥባቂ ነኝ ትያለሽ። ፍቅረኛሽ ስለእምነቱ ምንም ግድ አይለም። እኔ ተክሊልና ኒካ አስባለሁ ትያለሽ። እሱ ግን ለመሰብሰብ ዝግጁ አይደለም። ፍሬያ እግዚአብሔር ያለው ሰው ማግባት ፍላጎቴ ነው ትያለሽ። ፍቅረኛሽ ግን ይህን ስላላማውላ የማይሆን ሰው ይዘሽ ብቻሽን መደክም ይመስልሻል። ሶስት ፍቅረኛዬ ሁለመናዬን ግልጽ አድርጌ ስላቀረብኩ ስለኔ ከኔ በላይ የሚያውቅ ይመስለኛል። እሱ ባህሪ ግን ድብቅ ነው። ስለ ራሱና ቅድመ ግንኙነቱ ስጠይቀው አዎና አይ እንጂ አይናገርም። ጫካ ነገር ነው። ለፍቅር ግንኙነት ግልጽ መሆን ስለሚያስፈልግ ይህንም ስላመንሽ ጓደኛሽ ድብቅ ከሆነ ከማይሆን ሰው ጋር ግንኙነት ጀምረሻል ማለት ነው። አራት የምወደው ፍቅረኛ ተለይቶኛል። የአሁኑ ፍቅረኛዬ እሱ ነው የሚወደኝ እንጂ ልብ የመጀመሪያውን ፍቅረኛዬ ነው የሚያስበው ትያለሽ። የማይሆን ሰው ጋር የሆንሽ ይመስልሻል። አምስት እኔ የምወደውን ልጅ ቤተሰቦቻችን ስላልተስማሙ እነሱ ያዘጋጁልኝን የማይሆን ሰው ላገባ ነው የምትይም አጠፊም። ብቻ በዚህም ይሁን በሌላ ምክንያት የማይሆን ሰው ጋር ግንኙነት የጀመርን የተጋባን ምን ማድረግ እንችላለን? ይህ የአንቺ ታሪክ ከሆነም ወይም የምታውቂያቸው ሰዎች የማይሆን ግንኙነት ውስጥ ካሉ የሚያሳዩት አንዱ ባህሪ ነው ቁጣ። ይህ የአንቺ ታሪክ ከሆነ እስቲ ውሃ ጎንጨት አድርገሽ እስከ መጨረሻው ስሚው። የምታውቁት ሰው የቁጣው ወይም ብስጩ ያደረጋት ምክንያት ይህ ከሆነ ደግሞ እስቲ ሼር አድርጓቸው። ፍቅር መስጫና መቀበያ ጊዜያቸው ከማይሆን ሰው ጋር ግንኙነት ጀምረው ዘውትር ለሚለወጥ ነገር በማይለወጥ ርዕስ የሚከራከሩ የሚነጫነጩ አፍቃሪዎች ያሳዝናሉ። በልባቸው የጎደለው ነገር የፍቅረኛቸውን ወደሚፈልጉት ሰው የመለወጥ ተስፋ ነው። የእነዚህ ምክንያቶች ምንድን ናቸው? ቀጣይ አምስቶቹን እንመልከት። ለመውቀስ አትቸኩይ፣ እስከ መጨረሻው እንስማ። የእነዚህ ምክንያቶቹ ምንድን ናቸው? አንድ የሰው ልጅ አብሮ ለመኖር ቀላል ፍጡር አይደለም። የራሳችን ባህሪም አናውቀውም አንቀበለውም እንጂ አስቸጋሪ ነው። እኔ ያልኩት የሚል ስሜት ይታይብናል። እስቲ በዩኒቨርሲቲ ዶርም ውስጥ ለስድስት ስትመደቡ ወይም ደባል ሆናችሁ ካወቃችሁ ወይም በ15 ቀን ሻንጣችሁን ያስቀምጣችሁበት ቤት ኢጃዛ ስትሰበሰቡ የስንት ሰው ባህሪ ታዘባችሁ? አንዱ ታማኝ ነው፣ ሌላው ሌባ ነው። አንዷ ጥሩ አብሳይ፣ ሌላዋ ደግሞ ለመብላት ታጥባ የምትመጣ ናት። አንዱ እናዋጣ ይላል፣ ሌላውን ጠጣ ይላል። አንዱ ሲያጠና ያመሻል፣ ሌላው ከላይ ያንኮራፋ ከታች ይፈሳል። አንዷ ዱዓ ላድርግ ስትል ሌላዋ የስልክ ኦፕሬተር ሆና ታነጋለች። አንዷ እናጫጭ ስትል ሌላኛዋ ደግሞ ወቃቤን አታስነሽ ትላለች። አንዱ ምርጥ ውዱ ተቀብቶ ጸዳ ብሎ ይመጣል፣ ሌላው ከሱ በፊት የካልሲው ጠረን ይገባል።
አንዷ ብሶቷን ብቻ ታወራለች ሌላኛዋ ፍቅረኛዋን ኦንላይን ሲገባ ተጠብቃለች አንዱ ሃርድ ሮክ ጌት ዳውን አድሮ ይመጣል ሌላው ቅዳሴን ኦንላይን ይሰማል አንዱ ፕሪሚየር ሊግ እንደ ፍሳይ ተነተናል ሌላው ደግሞ ላይቭ ይገባል አንዱ በሎም ይላል ሌላው ጁንታ ይላል ረስንቱ ስለዚህ የተለያየ ባህሪ ሁላችንም ስላለን አንድ ቦታ ስንኖር ለምኖር ሁላችንም አስቸጋሪ ነን ባለቤትሽም ጓደኛሽም እንደዚህ የተለየ ባህሪ ካሳየሽ የሰው ባህሪ ነው አንቺም ራስሽ እስቲ ፍቅረኛሽን ለጊዜው እንርሳና የሰው ልጅ አብሮ ለምኖር ቀላል ፍጡር ነው ያለው ማን ነው ስለዚህ ፍቅረኛችን የምትጠብቂውን የፋንታሲና ፊልም ላይ ያየሽውን የሮማንስ ህይወት ሁሉም የሚኖረው እንዳልሆነ በቅድሚያ ወቂ አብዛኛው ተስፋ መቁረጥ የሚመጣውም እንዲደረግልን ብዙ ከመጠበቅ የሰው ልጅ አብሮ ለመኖር ቀላል መስሎን መግባታችን ነው አንቺንም ጨምር ይህን ካላመንሽ በፊት አብሮሽ ይኖሩትን ወይም የቀድሞ ጓደኞችን ጠይቂ አስመሳይ ጓደኞች ቤተሰብ አስቸጋሪ ባህሪሽን ላለመስቀየም ብሎ አይነግሩሽም ለ25 ዓመታት በባዕድነት ለየብቻ የኖሩ ሰዎች አብሮ መኖር ሲጀምሩ በተለይ በመጀመሪያው ዓመት ብዙ ጉድ ይወጣል ትዳር ተቻችሎ እንጂ የምንፈልገውን ሆነን ያሻንን አግኝተን የምንኖርበት ብቻ አይደለም ፍጹም ፍቅረኛ አንጠብቅ ከነ ልዩነታችን በቂ ነው ማለት እንጀምር የመጀመሪያው ስለዚህ ከሌላው ሰው ጋር መኖር ቀላል ነው ብለን በማሰባችን ሁለተኛው ምክንያት ራሳችንን አናውቅም አንሆን ሌላውን ሰው በውስጣችን ከመስገባታችን በፊት ራሳችንን ስለማናውቅ ምንፈልገውን የማንወደውን ለማወቅ ለራሳችን ጊዜ ስለማንሰጥ የራስ ማንነት ግጭት የፍቅረኛችንን ችግር አድርገን ግጭትን ጀምራለን በአብዛኛው የድብቅነት አስተዳደጋችን ተጽዕኖ ያሳድራል ራሳችንን ካወቅንም ፍቅሬ እኔ ወድሃለሁ ይህ የማልደብቀው ድክመቴ ነው ከጎኔ እንድትሆን ፈልጋለሁ አንልም ራሳችንን ካወቅን በኋላ ፍቅሬ ይወዳለሁ ይህ የማልደብቀው ድክመቴ ነው ከጎኔ እንድትሆን ፈልጋለሁ አንልም ይህ ችግር ያንቺ ብቻም አይደለም እሱም በተመሳሳይ ራሱን ብርታቱን ድክመቱን ሳይውቅ ከተገናኛችሁ የማይሆን ፍቅረኛ ትዳር እያልን ስናመካኝ እንኖራለን ድክመትሽን ስታቂ ተናገሪ አብሮሽ የሚኖር ሰው ነው ፍቅሬ ትወድኛል ከማለት ይልቅ እውነት ማታ ያልደወልከው ጊዜ አጥተህ ነው ስለ ስጋችን ብቻ ሳይሆን ለነፍሳችንም ማሰብ ይኖርብናል እኔ ስዳከም አብርታኝ ከማለት ይልቅ ይሆንክ ለሆድህ ያደርክ ነገር ነህ ትይዋለሽ አስደሳችም ባይሆን ስለ ቀድሞ ፍቅረኛ ንገረኝ እንደተለያያችሁ ነግረኸኛል እኔም በስህተት እንዳላስቀይምህ እንድንማማርበት እንድንተዋውቅ እስቲ ንገረኝ ከማለት ይልቅ ከዛች ልጅ ጋር ሆነህ ነው አይደል ስልኬን ያልመለስከው እንላለን ማህበራዊ ሚዲያም ራሳችንን ሳይሆን የሰው ጉዳይ እንድንቀርም አድርጎናል ራሳችንን ሳናውቅ ውስጣችን ሌላ ሰው ካስገባን ይህ አንዱ ችግር ነው 3 በውስጥሽ ቁጣ ስላለም ሐሳብሽን በግልጽ ያለመንገር ከዚያም ያልተናገርሽውን ነገር ቢወደኛ ሐሳብን ይረዳ ነበር ማለት እሱም በተራው በጀርባሽ የሆነ ነገር ያሰብሽ ይመስለውና በጥርጣሬ ይጓዛል የምንፈልገውን ነገር ለማግኘት በፍቅር መግለጽ ድክመታችንን እንኳን ቢሆን ተናግሮ አግዝኝ መባባል ነው ለውጥ ሊያመጣ ሊያቀራርብ የሚችለው አይደለም ሳንናገር አንዳንዴ ደግመን መናገር ሁሉ ሊኖርብን ይገባል በተለይ ለወንዶች ሳታውቂውም ታርቂዋለሽ ግጭት ሲፈጠርም ለውይይት አትቀመጭ በትጠየቂ እንኳን መላስሽ ዙሪያ ጥምጥም ነው የሚወደኝ ከሆነ ሐሳቤን ሊያውቅ ይገባል ትያለሽ በፍቅር ግንኙነት ጥንቆላ ይሰራል ስለዚህ ራሳችንን ግልጽ አድርገን ሌላውን ለመረዳት መዘጋጀት ያለመጮህ በቁጣ መንፈስ አንዳችን ሌላውን ልናርቀርቶ ልንረዳ እንችልምና እናስብበት ደክመታችን ሲነገረንም ልንቆጣ ልንመላለስ አይገባ 4 ፍቅር በተለምዶና በመኖር ብቻ የሚገኝ እውቀት አይደለም ሴቶች የወንዶችን ስነልቦና ወንዶችም የሴቶችን ስነልቦና በማወቅ ካልተጓዝን ፍቅረኛዬ ስተቴ ሚስቴኬ ያገባሁት ስተቴ ነው እንላለን በደም ነፍስ ውስጥሽን አድምጪ የሚለው መፍትሄ አይሆንም መፈቀርን ብቻ ስናስብ ማፍቀርንም እንዳንረሳ ራሳችን
ፍቅር ገብቶናል ለመሆኑ ፍቅር ገብቶናል ይሄ በትምርት ቤት በቤት ስም እንማረው አይደል ስለዚህ ስለ ፍቅር ትርጉም ስለ መፈቀር ስለ ማፍቀር ልናውቅ ይገባል አምስት ያልመቻቻል ፍቅረኛ ወይም ትዳር ሲባል ተወዳጅ ወይም አንዳጅ በሚባል ብቻ ይከፈላል ያ የሚወደደውም ሰው ሊያናድደን ይችላል አንቺም እንዲሁ ስለዚህ ድክመትን ለማወቅ ጊዜ አውሰድብሽ እንጂ ከዚያ በኋላ ተጃጅሎ መኖር ነው መፍትሄውስ ያ የወደደሽ ሰው ድክመት ሊኖርበት ይችላል እሱም ይሁን አንቺ ፍጹም አይደላችሁም አልተጣጣምንም ተብሎ ለመላየት አይሮጥ ውጭ ብሎ በልዩነት በየጊዜው መነጋገርና ልዩነቱን ለመቀነስ መሞከር ነው አንቺም የማይሆን ሰው እሱም ሳንጣጣም ካለ መጨረሻው ለብቻ መኖር ነው ችግሩ የጋራ መፍትሄውም በጋራ ነው ሌላውን ሰው ህይወትሽ እንዲገባ ስትጋብዢ ጥንካሬው እንደወደድሽ በልዩነቱም ተነጋገሩበት ይህን ባለማሰብ የተፋታሽው ወይም ልትለይ ያሰብሽው ሰው ካለ ሲጻፍልን ቸር ያቆየን ላፍቅር ላፍ